በኦሮሚያ ክልል ምዕራብ ጉጂና በደቡብ ክልል ጌዲኦ ዞኖች በሚገኙ አጎራባች አካባቢዎች በተፈጠረ ግጭት ምክንያት ከ800,000 በላይ ሰዎች ተፈናቅለው በተለያዩ የመጠለያ ጣቢያዎች እንደሚገኙ ከወራት በፊት ወደ ስፍራው ባቀናንበት ጊዜ ለመመልከት ችለን ነበር። በወቅቱም ተፈናቃዮቹ አስፈላጊው የሰላምና ጸጥታ እንዲሁም የመቋቋሚያ ድጋፎች ከተማሉላቸው ወደ ነበሩበት የመመለስ ፍላጎት እንዳላቸው የገለጹበትን የዜና ዘገባ አድርሰን እንደነበር ይታወሳል። ሰላም የሚያደፍርስ አካል መንግስት ከእንደጋ እንደ ወረቀት ገንጥሎ ከዛ ማውጣት አለበት። መንግስትማ በዚህ አሁን ጠቅላይ ሚኒስትሩ በዚህ አይነት የተያዘው በአይነት ወደፊት ቢሄድ እኛ ጉልበታችን ንብረታችን ብዙ አመት የለፋ ነው በሮማ ውስጥ ነው ያለው። ስለዚህ መንግስት ይህን ጉዳይ አስታርቆ ከጨረሰ በደኦ ገዳና በጉጂ ገዳ አስታርቆ ከጨረሰና ደንቡን ከቆመና ህጉን ካወጣ ተመልሰን መግባታችን አይቀርም። በቃ ሰላም ብቻ መንግስት መርቶ ማለት ነው መጥቶ ይህንን ጉዳይ በቃ በሚገባ ሰላም ይፍጠርና ወንጀለኞቹን ሁሉላ ከውስጥ አውጥቶ በቃ ሰላም በሚገባ መኖር ማለት የሆነ ሰላም ብቻ ካለን በቃ በጎጃችን መኖር ደስ ይለናል። ይሁንና አሁን ላይ ከስፍራው የሚወጡ መረጃዎች እነዚህ ስራዎች እንዳልተሰሩና ተፈናቃዮቹም በተለያዩ የመጠለያ ጣቢያዎች በከፍተኛ ችግር ላይ መሆናቸውን የሚያሳዩ ናቸው። በጉዳዩ ዙሪያም በተለይ በማህበራዊ መገናኛዎች ተፈናቃዮቹ ያሉባቸውን ሁኔታዎች የሚያሳዩ መረጃዎችና ፎቶግራፎች መውጣታቸውን እንዲሁም የድጋፍ ጥሪ ዘመቻዎች መደረጋቸውን ተከትሎ ምላሽ መሰጠት ተጀምሯል። በዚህም የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የመሩት የመንግስት ልዑክ በስፍራው ጉብኝት አድርጓል። በዚሁ ጉብኝት ወቅትም ከተፈናቃዮች ጋር በተደረገ ውይይት ተፈናቃዮች በዋናነት የምግብና የጤና አገልግሎት አቅርቦት እንደሚያስፈልጋቸው የገለጹ ሲሆን ጠቅላይ ሚኒስትሩም እነዚህ አቅርቦቶች በተጠናከረ ሁኔታ እንደሚቀጥሉ ተናግረዋል። በደቡብ ክልል በጌዲኦ ዞን በተለያዩ የመጠለያ ጣቢያዎች የሚገኙ ተፈናቃዮችን ለመደገፍ ከመንግስት ባሻገር የተለያዩ ወገኖች በበጎ ፍቃዳቸው እንቅስቃሴዎችን እያደረጉ ይገኛሉ። ከነዚህ ወገኖች መካከል በማህበራዊ መገናኛዎች የተሰባሰበው የእንደገፍ እና አካፍል ቡድን ይገኝበታል። ከቡድኑ አስተባባሪዎች ባገኘነው መረጃ መሰረት አሁን ላይ በጌዲኦ ዞን ወደሚገኙ ተፈናቃዮች የማህበራዊ መገናኛ ዘመቻዎችን ጨምሮ በልዩ ልዩ መንገዶች የተሰበሰቡ ድጋፎችን ይዞ ተጉዟል። በስፍራው የሚገኘውና ከአስተባባሪዎቹ አንዱ የሆነውን ወጣት ሰለሞን መንገሻን ስለ ድጋፍ እንቅስቃሴውና በስፍራው ስላለው ሁኔታ በስልክ አነጋግረነዋል። አሁን ይሄ ዘነይት ነው ወደ 250 ኩንታል የበቆሎ ድቄትና አልሚ ምግቦች እንደዚህ ለዝናብ ሲዝን ነው አሁን አንዳንድ ዝናብ ይዘንባል ነው ሸራዎች ወደ 1000 ሜትር የሚሆን ሸራ ይዘናል። ከዛ 250 ኩንታል የበቆሎ እንዲሁም ደግሞ የተለያዩ አልሚ ምግቦችን ይዘናል። ህክምና በጣም ያስፈልጋቸዋል። አሁን ብዙ ህጻናት የአይን በሽታ አሟቸው አግኝተናቸው በጣም ብዙ ህጻናት እንደገና የተለያዩ አይነት ከንጽህናና ተሳብጎ ከመኖር ጋር የሚፈጠሩ በሽታዎች አብዛኞቹ ህጻናቶች አጥቅተዋቸዋል። አብዛኛው ምግብ ያስፈልጋቸዋል። በቃ እሱ ነው የመጀመሪያው። ለህጻናቱ አልሚ ምግቦች ያስፈልጓቸዋል፣ ወተት ነገሮች ያስፈልጓቸዋል። ያው እኛም ወስደናል፣ ግን ያው በቂ አይደለም ካለው ሰው አንጻር በጣም ብዙ ተፈናቃይ ያለውና እነዚህ ነገሮች በዋነኝነት ያስፈልጋል። ወጣት ሰለሞን መንገሻ እንደነገረን ቡድኑ በቀጣይም ሌሎች ድጋፎችን ይዞ ወደ ስፍራው በድጋሚ የሚጓዝ ሲሆን በመንግስት ከተቋቋመው ኮሚቴ ጋር በጋራ ለመስራት መዘጋጀቱንም አመልክቷል። ከእንደግፍ እና አካፍል የማህበራዊ መገናኛ ብዙሃን ቡድን ባሻገር በአሜሪካን ሀገር በአርቲስት ታማኝ በየነ አስተባባሪነት በግሎባል አሊያንስ ፎር ኢትዮጵያ ወይም ዓለም አቀፍ ትብብር ለኢትዮጵያውያን መብት አማካኝነት እንቅስቃሴዎች እየተደረጉ ነው። በዚህም በጎፈንድሚ ለጌዲኦ ተፈናቃዮች ገንዘብ እየተሰባሰበ ሲሆን ይህ ዜና እስከተጠናቀረበት ጊዜ ድረስም በሶስት ቀናት ውስጥ ከ15,000 ሰዎች በላይ የተሳተፉበት ከ1.1 ሚሊዮን ዶላር በላይ ገንዘብ ማሰባሰብ መቻሉን ለማወቅ ችለናል። ዜናው የኤርሚያስ በቃሻው ነው። ከላሊበላ ውቅር አብያተ ክርስቲያናት አንዱ የሆነው ቤተ ጊዮርጊስ የአይርላንዶች የክርስትና አባት የሆነው ቅዱስ ፓትሪክ በታሰበበት ቀን በአረንጓዴ መብራት ደምቋ አምሽቷል። ይህን በዓል በኢትዮጵያ የአይርላንድ ኤምባሲ በላሊበላ ያከበረው በጥር ወር የአይርላንዱ ጠቅላይ ሚኒስትር ኢትዮጵያን በጎበኙበት ወቅት በሁለቱ ሀገራት መካከል የባህል ልውውጥ ለማድረግ የተፈራረሙትን ስምምነት መነሻ አድርጎ እንደሆነም ተገልጿል። ቤተ ጊዮርጊስን በአረንጓዴ መብራት የማድመቁ ስነ ስርዓትም ለሰዓታት የተከናወነ ሲሆን በወቅቱ የተያዙ ፎቶዎችንና ቪዲዮዎችን በማህበራዊ ሚዲያ በማሰራጨት ላሊበላን የማስተዋወቅ ስራ ሊሰራ እንደታሰበም የአይርላንድ ኤምባሲ የቅዱስ ፓትሪክ ቀንን ባከበረበት ወቅት ሰምተናል። በዚሁ ጊዜም ቅርሶቹን በማህበራዊ ሚዲያ ማስተዋወቅ በአካል ለመምጣት የሚፈልጉ ጎብኚዎችን ለመሳብና በምሽትም ቅርሶችን ለማስጎብኘት ተሞክሮ የተወሰደበት እንደሆነ ተነግሯል።
ቱሪዝም ቁጥርን ለማሳደግና እንዲሁም የማይመጣም ሰው ቢኖር እዛ ሆኖ ስለ ኢትዮጵያ እንዲያቅ እንዲመረምር የማረግ ድል የመፍጠር ስላለው ነው እኛ የተቀበልነውና ምንም በቅርሱ ላይ ምንም አይነት ጉዳት ሳይደርስ እንደዚህ ማታ ላይ እንዲተዋወቁ ቅርሶቻችን ቀን ብቻ የሚጎበኙ ናቸውና ማታንም ጨምሮ መጎብኘት የሚችሉ አሁን እንደዚህ እንደ ቤተ ጊዮርጊስና ላሊበላ የገዳም ነው የቤተ ክርስቲያኑ ትውፊቶች አሉ አለ ቀኑና እነሱ ማክበር ያስፈልጋል ያንን መሰረት አድርጎ ግን ማታ የሚጎበኙበት ድል መስጠት ነው ቅዱስ ፓትሪክ ክርስቲናን ለአይርላንድ ያስተዋወቁ መንፈሳዊ አባት ሲሆኑ የቅዱስ ፓትሪክ ቀንም በየአመቱ ማርች 17 ወይም እንደ ኢትዮጵያን አቆጣጠር መጋቢት 8 ቀን በአይርላንድና በሌሎችም የዓለማችን ሀገራት ይከበራል። በዚህ አመትም በአውስትራሊያ፣ በአሜሪካ፣ በዱባይና በሌሎች ሀገሮች የተከበረ ሲሆን ለቅዱስ ፓትሪክ የሥላሴ ተምሳሌትነት ያላትን ሻምሮክ የተባለች ቅጠል መነሻ በማድረግ በአረንጓዴ ቀለም በማሸብረቅ በዓለማችን በ50 ሀገራት በሚገኙ ላሊበላን ጨምሮ በዓለም ቅርስነት በተመዘገቡ 400 ቅርሶች ላይ የአረንጓዴ መብራት በማብራት ተከብሯል።